intro this ስሪ ኢንትሮ ጋይስ የሩቲና ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? የኔ ኢንትሮ እንደዛ አይደለም። Hey you guys, it's Rutina. Hey you guys, እንዴት ናችሁ? Welcome back to my YouTube channel. It's Rutina. ምን አልኩኝ? So, I'm with my friend. Hi በያቸው። እዛው እንዳለሽ እየነዳሽ ነው አንረብሻትም። Hi. እና ምን መሰላችሁ ከስራ እየወጣን ነው ምሳ ለመብላት ማለት ነው። እና ለምን ኤዥን ፉድ አንሞክርም አዲስ ነገር ለምን አንሞክርም ብለን ስላሰብን የሆነ ኮሪያን ሬስቶራንት ነው የምንሄደው። አውቅ ድምጽ ይሰማል በጣም ተካለካዎች ድምጽ ይሰማል። የኮሪያ ምግብ ቤት አንዴ ሄጃለሁ እና አንዴ ሞክሬ አውቃለሁ። እሷ ሙቀት ገደለ ይከበን ነው የመጣው። እሷ ግን ፈርስት ታይም እና ያልሞከርኳቸው ምንም ብዙ አይነቶች አሉ። ሰው ዛሬ ሞክራቸዋለሁ እና እኔም እሷም አብረን ሪቪው እናደርግላችኋለን ማለት ነው። ሶ ስቴይ ቲዩንድ የት እንዳትሄዱ እና ይገርምሻል part of the review right my AI just changed it just buzzed the front gate thank God you came how many more days could I wait you guys ደርሰናል ባይዘዌ ሳይታሰብ ነው ዛሬ ወደዚህ የመጣ ነው። ምሳይት እንደብላ ያለ ለምን አዲስ ነገር አሞክርም በሚለው ነው። ሶ ምግባችንን አዘናል። ያዘዝነው ምንድነው አንድ ኪምቺ ሱፑ አይ ዶንት ኖ ስሙ ምን እንደሆነ ኪምቺ የሚያቃጥለው ኑዶ ምን ነበር ቡካ ምንድነው እና ፍራይድ ቺክን እንዳዘዝ ነው። እንዳይበዛብን ፈርተናል ግን we want to try everything so ባለፈው እንደጠጣን ተቀበል ሶጁ ተቀበል ኮሪያ ፊልም ሰማታ አታውቂም ሶጁ ሞከራ አባክሽ እንዴት የሚጠጡት ይሆን አልኮል አለና እና በጣም ያስፈልግ ነበር ያስጠላ አረባክሽ ሆነት እና ባለፈው ሶጁ ሞክሬ አልተመቸኝም so we're not going to try that ዛሬ ሲቀጥል ደግሞ ገና ወደ ስራ ተመላሾች ነን ባይገርማችሁ ቶሎ በልተን ወደ ስራ እንመለሳለን so let's hope ቶሎ ምግቡ ይመጣል በጣም እቺ ሲንስዌ ነበር ቾፕስቲካችን መጥቷል ነኝ ለማመድ እስከዛ ምንም አይደል እታገላለሁ ግን እስከምትሻል አንድ ነገር ማሰብ ቺፕስ ስቴክ ጫፎን ጋር ነው ቺፕ ይዛቻው መጣ ምን ቢቆም ከተባለ ቆይ ምን ሲያጣስሽ appetizer መጥቶ I don't know what they are all I know is this one is kimchi I think I know tofu no probably a bean አላውቅም ነው እንትን አሁን ደስ ይላል ዛሬ ምግቡን እኔ ነኝ የምጨርሰው ይኸው ይኸው ቶፊን ነው ወንከሽ ዛሬ ምግቡ ካስተላችሁ አናቴ ካናቴ ተወጥቷል እኔ ነው እንትን ኪምቺ ፓርቲ ታውጫለሽ ትዬ ነበርኩ በእናትሽ አሁን ግን እንደና ተፈጠረ እንዴት ነው ነው
ይሄ ብዙም ጣም የለውም ግን ደስ ይላል። ምን ነገር ነው? ተዘሪ ጠግብ ከዚህ ሁሉ ኪምቺውን የተመቸን ይሄ ነው። በጣም ኪምቺ ሱፕ መጥቷል። በማንኪያ ነው የምንበላው። ጨለፊ ነው የሚባለው። ጨልፊ አውቀሽ ነው። ጨልፊ ነው ጭረፊ ነው የሚባለው። ጨልፊ እንትን ሰው የኪምቺ ሱፕ መጥቷል። Yeah, we're gonna have a soup. I hope it's worth it. I don't like a soup ሲጀመር። ቶፉ አለው ቱና እና እንትን ኪምቺ። እስቲ ኮሜንት ላይ ንገሩኝ፣ ጨልፊ ነው ወይስ ጭረፊ ነው የሚባለው? እውነት ጨልፊ አንቺ ጨልፊ ተብሎ ያውቃል። ጨልፊ ድንጋይ ነገር በማንኪያ ነው የምንበላው። ይዘውት የጀበና እኮ እንዴት ነው አብሮት ሩዝ አለ ነው ውስጥ ነው የሚገባው? ከላይ ነው እንዴት ነው የሚባለው? ስቲኪ ራይዝ ነገር ነው ውስጥ ነው የሚገባው። ስቲክ ነው እየነከሽ መሰለኝ። ያው እንጂ ሩዝ ከባድ አይ ተጠባብቆ ስለሆነ ይያዝ እንዴት እንደሚበላ አልገባንም። I'm just doing this እና እየወሰድኩ ኑድሉ ነው ባይዞን ስፓይሲ ይሄኛው ከዛ ይሄ እንደዚህ አድርሽ። We are actually excited ለዚህኛው for the noodle እና ንቅነስ ይሄ ካልጣፈጠ ትገለኛለሽ። ለዚህ ብላ ነው የመጣው። አሪፍ ነው ግን አሪፍ ነው። ስፓይሲ ነው ደስ ይላል። ግን ተመልሼ እመጣለሁ። አዎ ተመልሼ ስመጣሽ መጣሁ እኮ አንቺ ነገር ሽክናችን ይሄ ምግብ ትልቅ ነው በጣም ወዳችን እንዴት ነው እየጠገብን እንዳትጠጊ ዘርጊ ባለ ሲና ስዊት እንትን ነው ሶስ ነገር ያጣፋል። ያ ሙሸበት ይላል ዶሮ ይሄ ቺክን ስዊት ሲሆን በጣም ማኝ ነገር ነው ይመስላል አይመስልም? ኑድል ያቃጥላል ነው የሚሉት አይነት አይደለም። እሱ ነው መጥመስ ፈልገው ቤተሰብ ከዚህ በላይ የሚያቃጥል ይመስለኛል። ከዚህ በላይ ካቃጥል እና ሰው የሚያካብደው ለዚህ ነው። ብሬት እና አባሳ ኪምቺ 5 ኪምቺ ሱፕ 8 ዶሮ እሱን የበለጠ ዶሮ በጣም አሪፍ እንጂ የስጋ ሶስ ነው ለኔ ሙዶ ግን እንደገና ታስብ አሪፍ ነው። ይሄው ይሻላል ያምር እንደገና ሳስብበት አትሰማኝም። ምንም መለሳ እሱን የወደደችው ኪምቺ ግን እንዳሰብታ ነው። አፒታይዘሩ ላይ ነው ኪምቺ You guys, we are stuffed this one. And now, it's time for desserts. And I'll let them brownie ice cream. So, 2, 1. Thanks, you made this. For dessert, we're having brownie with ice cream.
ለምን full experience ይቀርብናል በሚለው ምን ፍሌቨር ነው ግን አይስክሪም ለምን ያልመረጥ ነው ፍሌቨር ካፕቺኖ አይስክሪም ካፕቺኖ የሚለው ብራውኒ ግን አንድ ላይ ይጠብቃል ዘገርካል እና ዲዘርቱን ስንት ሬት ሰባት አሪፍ ነው